ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማን ነው? ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማን ነው? ይህ ወያኔ ሰራሹ የብሔረ አማራ ዲሞክራሲያዊ ንቅናቄ ተብሎ የተሰየመውና የአማራው ውክልና አለኝ ብሎ ጸረ ህዝብ ድርጊት በማከናወን ላይ ያለው ድርጅት እንዴት ተመሰረተ? ማን መሰረተው? ምንስ በማከናወን ላይ ይገኛል? የሚለውን የውቁ የኢትዮጵያዊ የአቶ ገብረመድህን አራያን ምስክርነት ይዘን ቀርበናል። ይህንኑ ምስክርነት ለህዝብ ጆሮ ለማድረስ ጽሑፉን በተለያዩ ክፍሎች በመከፋፈል እናቀርባለን። ክፍል 3 እነሆ። ብአዴን ማን ነው? ገብረመድህን አራያ አውስትራሊያ። የብአዴን አፈጣጠርና አመጣጥ። መሪዎቹ እነማን? ከየት ናቸው? ሽብርተኛው ቴሮሪስት ቅጥረኛ ህወሓት ኢህአስን ካጠፋ በኋላ ፊቱን ያዞረው እጃቸውን የሰጡት ወዶ ገቦችን አሰልጥነን በፕሮግራማቸው ብሔረ አማራ የመሰሉ ነገር ግን ጸረ አማራ ሆነው እንዲቆሙ ማድረግ አለብን ተብሎ በወቅቱ የነበሩት የህወሓት አመራር ስብሐት ነጋ፣ መለስ ዜናዊ፣ አረጋዊ በርሄ፣ አቦይ ፀሐዬ፣ ስዩም መስፍን፣ አዋሎም ወልዱ፣ አርከበ እቁባይ፣ ስዬ አብርሃ፣ ገብሩ አስራት፣ ጻድቃን ገብረትንሳይ፣ ዘርአይ አስገዶም፣ አስፋሃ ሀጎስና የህወሓቱ ሊቀመንበር የድርጅቱ ዋና አስተባባሪ አስተዳዳሪ ግደይ ዘርዓ ጽዮን በዚህ አርዕስት ላይ አጀንዳ ቀርቦ ሲወያዩ ምክትል ሊቀመንበሩ ግደይ ዘርዓ ጽዮን ይህንን ሐሳብ አልቀበልም በማለት ራሱን አገለለ። የተቀሩት ውይይቱን ቀጥለው ስምምነት ላይ ደረሱ። የግደይን ስም ለማጥፋት በዚህ ጉዳይ ላይ የተሳተፉ አመራር ግደይ የድርጅቱን ሐሳብ በመቃወም ችግር እየፈጠረብን ነው በማለት በደፈናው የስም ማጥፋት ዘመቻ ከፈቱበት። ከላይ ከተዘረዘሩት የመጀመሪያዎቹ 12ቱ የህወሓት አመራር ተሰባስበው ተወያይተው ስምምነት የደረሱበት አማራ ጠላት እንደመሆኑ በራሳችን ትዕዛዝና እንቅስቃሴ የምታዘዝ ድርጅት ከፈጠርን አማራው ህልውናውን የሚጠፋበት አማራጭ መንገድ ከዚህ የበለጠ ስለሌለን ፕሮግራሞቹን ጽፈን ሙሉ ቁጥጥር እያደረግን እነዚህን የኢህአፓ ወዶ ገቦች እናደራጅ ተብሎ ውሳኔ ተላለፈ። በዚህ ውሳኔ መሰረትም መለስ ዜናዊ፣ ስብሐት ነጋ፣ አባይ ፀሐዬ ለሚመሰረተው የአማራ ድርጅት ፕሮግራምና የቅድመ ሁኔታ ውይይት እንዲያዘጋጁ ኃላፊነት ተሰጣቸው። እነዚህ ከላይ የተጠቀሱት የህወሓት አመራር ያዘጋጁት ለህወሓት ፖሊት ቢሮ ስብሰባ ቀርቦ እና አረጋዊ በርሄና ስዩም መስፍን አንድ ላይ ሆነው የቀረበውን ጽሑፍ አንብበው ፕሮግራሙ ላይ ተስማሙበት። ይህም በዋናነት እጃቸው ላይ ሰጥቶ የኢህአፓ አባላት ውይይቱን የሚመሩ ሶስት ሆነው ወዶ ገቦቹን አሳምነው መስራች ጉባኤ ተካሂዶ ፕሮግራሙን አምነው ተቀብለው በህወሓት እርዳታ የአማራ ብሔር ድርጅት ተመስርቶ እንዲቋቋም ተብሎ ተወሰነ። በፕሮግራሙ መሰረት የመወያያ ርዕሶች ውይይቱ የተጀመረው ግንቦት መጨረሻ 1972 ሲሆን የውይይቱ መሪዎች መለስ ዜናዊ፣ ስብሐት ነጋ፣ አባይ ፀሐዬ ሲሆኑ ተጠባባቂ ረዳቶች ደግሞ አዋሎም ወልዱና አርከበ እቁባይ ሆኑ። የመወያያ ርዕሱም እንደሚከተለው ነው። አንደኛ፣
ነጻ ሀገር የነበረችው ኤርትራ ዛሬ በኢትዮጵያ ቀኝ አገዛዝ ስር ወድቃ ህዝቧ ለመከራና ለችግር ተዳርጓል። ከህዝባዊ ሀርነት ኤርትራ ጋር በመተባበር ኤርትራን ነጻና ወጣለን። ሁለተኛ ነጻ ሀገር የነበረችው ትግራይ የራስዋ መንግስትና መስተዳደር የነበራት ሀገር ካጼ ዮሐንስ ሞት በኋላ በሚኒሊክ ተወራ በአማራው ቀኝ አገዛዝ ጠንበር መውደቋ። ሶስተኛ የአሁኗ የኢትዮጵያ ታሪክ ድሃና ፍጹም ታሪክ የሌላት ሀገር በአጼ ሚኒሊክ የተመሰረተችና ከአንድ መቶ ዓመታት ያነሰ ታሪክ ያላት ሀገር መሆኗን አምኖ መቀበል። አራተኛ ሚኒሊክ ግዛቱን ለማስፋፋት በመነሳት ሳይወድ በግድ ኢትዮጵያዊነትህን ተቀበል ተብሎ በአማራው የመንግስት ስርዓት በስቃይና በችግር የሚገኙት ብሔር ብሔረሰቦች የራስን እድል በራስ በመወሰን እስከ መገንጠል አምኖ መቀበል። በዚህም ላይ ኢትዮጵያ የብሔር ብሔረሰቦች ወህኒ ቤት መሆኗን አምኖ መቀበል። አምስተኛ አማራ የሚባለው ጨቋኝ ጸረ ህዝብ መሆኑን አምኖ መቀበል። ከነዚህ ተራ ቁጥር ከአንድ እስከ አምስት የተጠቀሱት ዋናው አና የሚፈጠረው የአማራ ድርጅት የሚመራበት ፕሮግራም ሆነው ለውይይት ቀረቡ። ይህንን ውይይት የህዋት አመራር አባይ ጸሐዬ ሊቀመንበር መለስ ዜናዊ ስፋት ነጋ ሆነው በመቅረብ ከሰኔ ወር መጀመሪያ እስከ 1972 እስከ ህዳር መጨረሻ 1973 ለስድስት ወራት በተከታታይ ውይይት ሲካሄድበት ቆይቶ በዚህ ጊዜም አዳዲስ የኢህአፓ አባላትም ሲቀላቀሉ ነበር። አብዛኛዎቹ ይህ ፕሮግራም ጸረ ኢትዮጵያና ጸረ ህዝብ ነው ይሉ ነበር። የኢትዮጵያ ህዝብ በብዙ ሺህ ዘመናት የዳበረ ወንድማማችነትን ኢትዮጵያዊነትን በጋብቻ በባህል በእምነት በአንድነት ሆኖ ሀገሩን ኢትዮጵያን ከባዕዳን ወራሪዎች ተከላክሎ ለኛ አስረክቦናል። በህዝባችን ያልነበረና ያልታየ ፕሮግራም ተሸክመን አንታገልም ሲሉ ከፈቀዳችሁ ፕሮግራሙን ራሳችን ጽፈን ለአንዲት ኢትዮጵያ ለአንድ ህዝብ እንድንታገል ፍቀዱልን ሲሉ ጠየቁ። አማራ የህዝብ ጣላት ነው የምትሉት? እኛም አማሮች ነን። ኩሩን አማራ የኢትዮጵያ ህዝብ ጣላት ነው ብላችሁ አትፈርጁት በማለት እልህና ንዴት እንዲሁም ብስጭት በተቀላቀለበት ለወራት ከተወያዩ በኋላ ተሰብሳቢው በሶስት ተከፈለ። አንደኛው በህዋት ፖሊት ቢሮ ተረቆና ተዘጋጅቶ የቀረበውን ተቀበላችሁ ታገሉ የምትሉንን አንቀበለውም። በአማራው ህዝብ ዕቅናም ውክልናም አልተሰጠንም። አማራውን ብቻ መነጠል ጠባብ አስተሳሰብ ነው። በዚህም ላይ አማራ ጣላት ነው ይላችሁ አማራውን ለክፉ ጽቃይ አንዳርገውም። አማራ ኢትዮጵያዊ ነው። ከሌሎች ኢትዮጵያውያን ጋር አብሮ ይታገላል። ሁለተኛው ጊዜ ስጡን በረጋ መንፈስ አንብበንና ተረድተን መልስ እንስጥበት የሚሉ። ሶስተኛው በህዋት የቀረበልንም ፕሮግራም ለብዙ ወራት ገንቢ ውይይት ያካሄድንበት ትክክለኛ የአቋም ፕሮግራም መሆኑን ስላመንበት ካለምንም ተቃውሞና ጥርጣሬ ተቀበለነዋል ያሉ ናቸው። ከዚህ ተከትሎ ምን ተፈጠረ የሚለውን ባጭሩ እንመልከት። እንደ ሁኔታው ተራ ቁጥሩ ይለዋወጣል። አንደኛ ጊዜ ስጡን በረጋ መንፈስ አንብበን መልስ እንሰጥበታለን ያሉት ትንሽ ጊዜ ለማግኘትና ህይወታቸውን ለማዳን የሚጠፉበትን እቅድ ማውጣት ላይ ተሰማሩ። ጋሻው ከበደ፣ አያሌው ከበደ፣ ምትኩ አሸብር ከማስተዋውሳቸውና ሌሎችንም ጨምሮ የተወሰኑት ወደ ሱዳን የተወሰኑት ደግሞ ለኢትዮጵያ መንግስት እጃቸውን በመስጠት ህይወታቸውን አዳኑ። አሁንም በህይወት አሉ። ሁለተኛ
በህዋት ፖለቲብሮ ተረቁ የተዘጋጀውን ፕሮግራም አንቀበልም ያሉት በህዋት አመራር ላይ ጭንቀት ስለፈጠረበት የተወሰኑ አመራር ተሰብስበው ስፋት ነጋ አቦይ ጻሃዬ ሲያ አብርሃም መለስ ዜናዊ አውሎም ወልዱ አርከብ ቁባይ ጻድቃን ገብረተንሳይና ሲዩም መስፍን ተሰባስበው እነዚህን የህዋት ሐሳብ ያልተቀበሉትን አፈንጋጭ በሞት እንዲቀጡ ውሳኔ ሰጡ። በውሳኔው መሰረት በሰባት ነጋና አባይ ጻሃዬ ኃላፊነት እንዲፈጸም ተወሰነ። በዚህ ጊዜ አለዋ ወያኔ 06 ብዙ እስረኞች ሞትን የሚጠባበቁ ስለነበሩ ቦታውን ርቀቱን ጨምሮ ሐሳቡ ቀርቦ ከህዝብ ጉንኙነት አባላትም ተጨምረው ግድያው እንዲፈጸም ተደረገ። ግድያውን የሚያስፈጽሙት በስራት አማረና ሐሰን ሽፋ እንዲሆኑ ፖሊት ቢሮ ወሰነ። አንደኛ ከወርዲ ሐለዋ ወያነ በአበበ ዘሚካኤልና ዘርአይ ይህድጎ የሚመሩ ተጨማሪ 5 ታጋዮች። ሁለተኛ ጻኢ ሐለዋ ወያነ በወልደ ስላሴ ወልደ ሚካኤልና በተስፋዬ መረሳ ጥሩራ የሚመሩ 5 ታጋዮች። ሶስተኛ ከህዝብ ግንኙነት ልዑል በርሄ አብያ ወልዱ ኃይሉ በርሄ ቢተው በላይና ወልደ ገብርኤል ሞደርን ሁሉም ተሰብስበው ተምቤን ውስጥ አምብራ መጠቋ ገቡ። ግድያውን የሚፈጽሙት በስራት አማረና ሐሰን ሹፋም መተው ከነታምራት ላይ ነገር ቆዩ። ስብሃት ነጋም መጣና ከነበስራት አማረ ጋር ተነጋገረ። እነታምራት ላይ ነይ በረከት ስምዖን ወዘተ ከነበሩበት ቤት ራቅ ከባለ ቦታ የመረሸኛ ጉርጓር ተቆፍሮ ተዘጋይቷል። እነዚህ በህዋት የተረቀቀውን ፕሮግራም አንቀበልም ያሉት ቁጥራቸው በርካታ ነው። ስብሃት ነጋ ለልዩ ስብሰባ ብሎ ባህለዋ ወያነ አባላት ታጅበው ሄደ። አባላቱም እጃቸውን በገመድ ተጠፍረው በማሰር ወደ ተዘጋጀው መግደያ ጉርጓይ ወስደው በጥይት ደብድበው ገደሏቸው። ሁሉም አማራ ሲሆኑ ኃይላ የሚባል አንድ የትግራይ ልጅ ከነርሱ ጋር ነበር። ይህ ፋሽስታዊ ተግባር እንደተፈጸመ በሶስተኛው ቀን በጣም አሳዛኝና አስተንጋጭ ወሬ በህዋት ታጋይ ተናፈሰ። ወሬውን የበተኑት በግድያው የተሳተፉት የሐለዋ ወያነ አባላት እና ሐሰን ሽፋ አበበ ዘሚካኤል ተስፋይ መረሳ ወዘተ ከህዝብ ጉንኙነት ተመርጠው የመጡ ልዑል በርሄ ቢተው በላይ በህዋት ውስጥ አቧራ አስነሱ። የህዋት ታጋይ ሁሉም ማለት ይቻላል ተናደደ፣ አበደ። በዚህ ጊዜ መለስ ዜናዊና ስብሃት ነጋ ፈርተው ተደበቁ። እነበስራት አማረም ፈርተው በኋላ ሄደው ተደበቁ። በዚህ በተሰራጨው ወሬ ጠንከር ያሉ አመራር ስለነበሯቸው በተረጋገጠው ዜና የንቅስቀሳው መሪዎች የነበሩ ከልካይ ጎበና፣ አስረዳው ዘውዴ፣ ዳኛቸው ታደሰና ኃይላይ አክራሪ አማሮች የነፍጠኛ ልጆች የተባሉ በነበሩበት ወቅት በፋሽስት ህዋት አመራር ለህልፈት በክተዋል። በህዋት የተረቀቀውን ፕሮግራም አመነን ተወያይተን ገምቢ ፖሊሲውን ተቀበለናል ያሉት እነዚህ ናቸው። ሙላ ለማበበ አማራ፣ ኃይለ ጥላሁን ትግራይ እድገቱ ጎጃም፣ ታምራት ላይኔ ከንባታ፣ ዮሴፍ ረታ ትግራይ ኤርትራ፣ በረከት ስምዖን ኤርትራ፣ አዲሱ ለገሰ ሂርና ሐረር፣ ህላዌ ዮሴፍ ኤርትራ፣ ተፈራ ዋልዋ ሲዳማ፣ ታደሰ ካሳ ትግራይ፣ መለሰ ጥላሁን አማራ ትግራይ፣ ሲሳይ አሰፋ ትግራይ፣ 12ኛ እያሱ በላቸው ትግራይ አማራ። ማሳሰቢያ፣ ከዚህ በላይ የተጠቀሱትን የትውልድ ቦታቸውን ለማግኘት አስቸጋሪ ሆኖብኝ ለአመታት ብቆይም ዛሬ ከሚያውቋቸው ሰዎች ጠያይቄና ፈላልጌ ትክክለኛውን የትውልድ ቦታቸውን በማያያዝ ይህን ጽሑፍ አቅርቤያለሁ። እነዚህ ከላይ የተጠቀሱ ሰዎች የአማራ ህዝብ ድርጅትን ለመመስረት ህዋት ያዘጋጀው ህዋት ሲፈጠር በሻቢያ ነበር። ያደረገው ነገር ድርጅቱ በኤርትራውያንና ከትግራይ የተፈጠሩ ባንዶች በማቀናጀት ህዋትን ፈጠረ። ለምን ይህ ነገር ተደረገ የሚል ጥያቄ ከተነሳ
ሻዓቢያ የትግራይና አማራውን ህዝብ ስለሚጠላ ህወሓት በህዝቡ ላይ ጥቃት ይፈጽማል በሚለው ፖሊሲ መሰረት ነው። ህወሓት በወቅቱ ታህና ገና ከመፈጠሪያ ትግሉ መነሻ ጀምሮ በትግራይና በአማራው ህዝብ ላይ የፈጸመው ግድያና እልቂት የአማራውንና የትግራይ ህዝብ በሚገባ ያውቀዋል። ከዚህ በመነሳት ህወሓት የፈጸመ ያለው የዘር ማጥፋት ወንጀል የዓለም ህዝብ ያወቀው እውነት ነው። አሁን ደግሞ በአዴን በአማራው ላይ የሚፈጸለው ወንጀል በአደባባይ የወጣ ሀቅ በተግባር እየታየ ነው። ከዚህ ከአፈጣጠሩ ተነስተን በአዴን ማን ነው? እውነትስ የአማራውን ህዝብ ይወክላል ለሚሉት መልስ ለመስጠት እነማናቸው የአማራ መሪ ድርጅት ብለው የሰየሙት? ከየትስ መጡ? ብዙ ጥያቄ ሊነሳ ይገባል። ስለዚህ ይጽፍ ሙሉ መልስ የሚሰጥ ነው። የብሔረ አማራ ዲሞክራሲያዊ ንቅናቄ ማን ነው? እንዴት ተመሰረተ? ለማንስ በአማራው ስም ተደራጅተው መሪ ሆኑ? ለሚለው ጥያቄ ጥሩ መረጃ አቀርብልናል። እንደ በአዴን ያሉ የወያኔ ጉዳይ አስፈጻሚ ድርጅቶችም በርካቶች ናቸው። አንድ አስተዳደር ወይም ስርዓት መጥፎ ሊሆን እንደሚችል ቢታወቅም አንድን ጎሳ ወይም ብሔረሰብ በጅምላው ጠላት ነው ብሎ መፈረጅ እጅግ መርዛማና ኋላ ቀር አስተሳሰብ መንገድ ነው። ሶስተኛው ክፍል በዚህ ይጠናቀቃል። በሚቀጥለው ክፍል እነዚህ የብአዴን አባላት ታማኝነታቸውን ለማረጋገጥ በአማራው ላይ ስለፈጸሙት የዘር ማጥፋትና እየፈጸሙ ስላለው ወንጀል ያቀረቡትን እንከታተላለን። የጽሑፉን አዘጋጅ ገብረመድህን አርአያ ከልብ እያመሰገንን ተከታዩን ጽሑፍ እስክናቀርብ መልካም ጊዜ እንመኛለን። የኢትዮጵያ ወቅታዊ ጉዳዮች መወያያ መድረክ ኢካዴፍ።